ሰላም ጤና ይስጥልን ተመልካቾቻችን እንደምንላችኋል ከናው ቴሌቪዥን የለተሰኘው ህዳር 17 ቀን 2016 ዓ.ም የቀን ዜናዎችን ይዘን ቀርበናል ከዜናዎቹ ጋር ሀብታማ ያያለሁ ነኝ አብራችሁን ቆዩ ወደ ቀዳሚ ዜናችን እንለፍ ጠቅላይ ሚኒስትር አብይ አህመድ በዛሬ ሁለት ቬና ገብተዋል ጠቅላይ ሚኒስትሩ ወደ ቬና ያቀኑት በዛሬ ሁለት ለሚጀምረው ሀያኛው የመንግስታቱ ድርጅት የኢንዱስትሪ ልማት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ነው ዛሬ በሚጀምረው በዚህ መድረክ ላይ ጠቅላይ ሚኒስትር አብይ አህመድ ንግግር እንደሚያደርጉ የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመላክታል የመንግስታቱ ድርጅት ሀያኛው የኢንዱስትሪ ልማት ድርጅት ጠቅላላ ጉባኤ ከዛሬ አንስቶ ፊታችን አርብ ለት የሚቆይ ይሆናል ጉባኤው በፍትሀዊ ሉዓላዊነት ወይም ግሎባላይዜሽን ኢሚግሬሽንና በኢንዱስትሪ ልማት ላይ እንደሚመክርም ናው ቴሌቪዥን ያገኘው መረጃ ያመላክታል በአማራ ክልል የሃይማኖት አባቶችና ምሁራን ያሳተፈ ንግግር እንዲካሄድ አብን አሳሰበ የአማራ ብሔራዊ ንቅናቄ ፓርቲ በአማራ ክልል አስቸኳይ የተኩስ አቁም እንዲታወጅ ህዳር 16 ቀን 2016 ዓ ም ባወጣው መግለጫ አስታውቋል አብን በመግለጫው መንግስት በአማራ ክልል ውስጥ ከታጠቁ ኃይሎች ጋር ለሰላም ንግግርና ለድርድር በሩን እንዲከፍት ጠይቋል ፓርቲው አክሎ መንግስት ለአማራ ህዝብ ጥያቄዎች ምላሽና ማብራሪያ እንዲሰጥ እንዲሁም አስቸኳይ የተኩስ አቁም እንዲታወጅ ማሳስቧል በተጨማሪም በክልሉ የሚንቀሳቀሱ ታጣቂ ኃይሎችም ለሰላም ንግግርና ድርድር አሁን ምላሽ እንዲሰጡ ጥሪ ማድረጉን አሁ ቴሌቪዥን ከፓርቲው መግለጫ ላይ ተመልክቷል እንደ ፓርቲው መረጃ የንግግር ሂደቱ የሃይማኖት አባቶች የሀገር ሽማግሌዎችን ምሁራና ተጽዕኖ ፈጣሪ ግለሰቦችን የሚያሳትፍ መሆን እንዳለበትም መክሯል ሂደቱም ተአማኒ ግልጽ አካታች ና በውጤቱ ሁሉንም ወገኖች አትራፊ የሚያደርግ እንዲሆን ፓርቲው በድጋሚ አሳስቧል አብን በግጭቱ የተፈጸሙ የሰብዊ መብጥሰቶችንም በገለልተኛ አካል እንዲ ሩ ጠይቋል የዚህን የዜና ዝርዝር ተጨማሪ ማብራሪያዎች የፓርቲውን አመራሮች አነጋግረን በምሽት የዜና ወጃችን ይዘን የምንቀርብ ይሆናል የትግራይ ክልል ጊዜ አስተዳደር ካቢኔ በክልሉ ለአስቸኳይ ህይወት አድን የሚውል 50 ሚሊዮን ብር መመደቡን አስታውቋል የጊዜ አስተዳደሩ ካቢኔ ህዳር 16 ቀን 2016 ዓ.ም ከሰዓት ባካሄደው አስቸኳይ ስብሰባ በከባድ የድርቅ አደጋ ለተጎዱ የክልሉ ህዝቦች የሚውል 50 ሚሊዮን ብር መመደቡን የኮሚኒኬሽን ጉዳይ ጽህፈት ቤት ያወጣው መረጃ ያመላክታል በጽህፈት ቤቱ መግለጫ እንደተመላከተው በክልሉ በተለይ በሶስት ዞኖች 12 ወረዳዎች 47 ቀበሌዎች ከባድ የድርቅ አደጋ ማጋጥሙ ተከትሎ በርካታ ሰዎችና እንስሳት ለህልፈተ ህይወት ተዳርገዋል ከችግሩ ስፋት አንጻር የተመደበው ገንዘብ በቂ እንዳልሆነ የጠቀሰው መግለጫው የክልሉ ተወላጅ ባለሀብቶች ዲያስፖራዎችና የትግራይ ህዝብ ወዳጆች የሚቻላቸውን ድጋፍ በማድረግ የወገንን የእንስሳትን ህይወት እንዲያድኑም ተማጽኗል በድርቅ ምክንያት ለአደጋ የተጋረጠውን ህዝብ ለማዳን የውጭ እርዳታ ከመጠበቅ ይልቅ የውስጥን አቅም አሟጦ መጠቀም ወሳኝ ነው ያለው መግለጫው ይህንን ለመተግበር ጊዜ አስተዳደሩ አቅጣጫ አስቀምጦ እየሰራ መሆኑን ገልጿል የጦርነት ቀጠና ሆኖ በቆየው የትግራይ ክልል በርካታ ችግሮች መከሰታቸውን ቴሌቪዥን ከዚህ ቀደም በሰራቸው ዘገባዎች ለመረዳት ችሏል የክልሉ የጤና የትምህርት እንዲሁም ኢኮኖሚያዊ እንቅስቃሴዎች በእጅጉ እየተፈተኑ መሆኑንም ከክልሉ የሚወጡ መረጃዎች አመላክታሉ በክልሉ አንዳንድ አካባቢዎች በተከሰተው ድርቅ ሳቢያ ሰዎችን አንስሳት መሞታቸውን ከዚህ ቀደም መዘገባችን ይታወሳል በክልሉ በረሃ ምክንያት የሞቱ ሰዎች ቁጥር ከ1300 ማለፉን የክልሉ የአደጋ ስጋት ቢሮ መረጃ ያመላክታል ተመልካቾቻችን ከናው ቴሌቪዥን ለቀን ያዝንላችሁ ዜናዎች አሁንም እንደቀጠሉ ነው አሁን ደግሞ ከባህር ማዶ ምንጮች ወዳገኘናቸው እናልፋለን የምዕራብ አፍሪካዊቷ የተዋ ሀገር ሴራሊዮን የሰዓት ላፊ ማወጃን አስታወቀች ሴራሊዮን በወታደራዊ ተቋም ላይ የደረሰውን ጥቃት ተከትሎ የሀገር አቀፍ የሰዓትላፊ ላፊ ማወጇን የሀገሪቱ ፕሬዚዳንት ትላንት ምሽት ለብዙሃን መገናኛ ገልጸዋል ፕሬዚዳንቱ አክለውም የሰዓት የታወጀው የታጠቁ ቡድኖች የጥበቃ ሰራተኞች ላይ ድንገተኛ ጥቃት በመፈፀም የጦር መሳሪያ ማከማቻ መጋዘን ውስጥ ለመግባት መሞከራቸውን ተከትሎ ነው ብለዋል ነገር ግን የጸጥታ ኃይሎቹ ሁኔታውን በቁጥጥር ስር መዋል ችለዋል ሲሉም አክለዋል ቢሆንም ግን የሀገሪቱ የጸጥታ ኃይል አሸባሪዎች ሙሉ በሙሉ ለማጥፋት በቀጠለበት በአሁኑ ወቅትም በአገር አቀፍ ደረጃ የሰዓት ላፊ ታውጇል ፕሬዝዳንቱ ዜጎች ላልተወሰነ ጊዜ ከቤት ውስጥ እንዲቆዩም ጥሪ አቅርበዋል ቴሌግራፍ የመረጃ ምንጭ እንደዘገበው ከሆነ ጥቃቱን የፈጸሙት ማንነታቸው ያልታወቁ ወታደሮች ና የፖሊስ መኮንኖች ያሉበት ቡድን ሲሆን ከባድ የጦር መሳሪያዎች ታጥቀዋል ሲልም ዘገባው አክሏል በሌላ በኩል ሮይተርስ አንድ ስማቸው እንዳይጠቀስ የፈለጉ የአገሪቱ ከፍተኛ ባለስልጣንን ዋቢ አድርጎ እንደዘገበው ከሆነ የፍሪታውን ማዕከል እስር ቤት እንደተሰበረ ና ቁጥራቸው ቦል ያልታወቁ የህግ ታራሚዎች አምልጠዋል ሲል ዘግቧል አፍሪካ ኢኮኖሚ ማህበረ ማህበረሰብ ኢኳስ በበኩሉ በፍሪታውን የሚገኘው የጦር መሳሪያ ማከማቻ ዘረፋ መፈጸሙ በሴራሊዮን ያለውን ሰላም ሰላምና ህገ መንግስታዊ ስርዓት ለማደፍረስ የተደረገ የተወሰኑ ግለሰቦች ሴራ ነው ሲልም አውግዞታል በመጨረሻም አሜሪካና ጀርመን ዩክሬን ከሩሲያ ጋር እንድትደራደር ፍላጎት እንዳላቸው ተገለጸ ሁለቱ ሀገራት ለዩክሬን አስፈላጊ የሆኑትን የጦር መሳሪያዎች ብቻ በማቅረብ ዘለንስኪ ከፑቲን ጋር እንዲደራደሩ ማሳመን ይፈልጋሉ ተብሏል ለዩክሬን በግንባር ቀደምት ድጋፍ የሚሰጡት ሁለቱ ሀገራት ሩሲያና ና ዩክሬን በድርድር ጦርነቱ እንዲያቆሙ ለማድረግ ማቀዳቸውን የጀርመን ከፍተኛ ባለስልጣናትን ጠቅሶ ቢልዶ ጋዜጣ ዘግቧል ዘለንስኪ አሁን ባሉበት ሁኔታ ጦርነቱን መቋቋም እንደማይችሉ አውቀው ወደ ድርድሩ መምጣት እንዳለባቸው ለማሳመን ሳምን ዋሽንግተን ና በርሊን እቅድ ነድፈው ወደ ተግባር መግባታቸውን የቢልዶ ዘገባ ያሳያል በሌላ በኩል የኔቶ ሀገራት መሪዎች የዩክሬኑ ፕሬዝዳንት ወልደሚር ዘለንስኪ ስልጣናቸውን እንዲለቁ እየጠየቁ መሆናቸው ተሰምቷል እንደ ቢልዶ ዘገባ አባል ሀገራቱ ዘለንስኪ ስልጣናቸው እንዲለቁ መጠየቃቸውን የአሜሪካ መከላከያ ሚኒስቴር የቀድሞ አማካሪ የነበሩት ኮሎኔል ዳግላስ ተናግረዋል ኮሎኔል ዳግላስ ምዕራባውያን በዘለንስኪ ቦታ አዲስ ሰው ማምጣት ይፈልጋሉ ያሉ ሲሆን ቀጣዩ ፕሬዚዳንት ከሩሲያ ጋር ሰላማዊ ድርድር እንዲያደርግና ከሌላ አለም ጋር መልካም ግንኙነት እንዲፈጥር ይፈልጋል ብለዋል ተመልካቾቻችን ከናው ቴሌቪዥን ለለተሰኙ ያዝነላችሁ የቀን ዜናዎቻችን የስካውኖቹ ነበሩ ዜናዎቹን እየመራው ከእናንተ ጋር አብር የቆየውት እኔ ሀብታማያሌው ነበርኩኝ ቀሬ የናው ቴሌቪዥን ዝግጅቶች ይቀጥላሉ በሰላም አሉ